በማይክሮሶፍት ወርድ ሂሳብን እንዴት መስራት እንችላለን? መደመርን፣ ማካፈልን፣ ማክሲመም ማውጣትን፣ ሚኒመም ማውጣትን እንችላለን ወይስ አንችልም? ማክሲመም የምናወጣውን ኤክሴል ተጠቅመን ድምር የምናወጣውን ኤክሴልን ተጠቅመን አቬሬጅ የምንሰራውን በወርድ እንዴት እንሰራለን? ስለዚህ የመጀመሪያ ስራችን ለምሳሌ አንድ ቴብል ክሬት እናድርግና ክሬት ቴብል ከገባን በኋላ ክሬት ቴብል። ስለዚህ የመጀመሪያው ስራ የሚሆነው እዚህ ሰም ጋር እንመጣና ሌአውት እንገባለን። ሌአውት እንገባና ፎርሙላ የሚል እንፈልጋለን። የምጠቀመው ወርድ ማይክሮሶፍት ኦፊስ 16 ስለሆነ እዚህ ጋር ፎርሙላ የሚለው ካመጣልኝ ፎርሙላ የሚለውን ሰርች አደርጋለሁና ኤፍኤክስ የሚል ይመጣልኛል ማለት ነው። ኤፍኤክስ ይመጣልኝ እዚህ ጋር ልክ ክሊክ ሳደርገው መጀመሪያ ሰም የሚል መጣልኝ ማለት ነው። እኩል ይሆናል ሰም ሌፍት ማለት ይሄኛው ሳይድ ማለት ነው። ይሄኛው ሳይድ። ስለዚህ ለምሳሌ ይሄንን ሰም ከወሰድኩ ሰም ስለዚህ እንተራረጋለሁ ማለት ነው። 183 አመጣ። ይሄንን በተመሳሳይ እዚህ ጋር ፎርሙላ ሰም አባብ ሳይሆን ይሄ ሌፍት ነው። ሌፍት ኢንተር። ይሄንን በተመሳሳይ ፎርሙላ ሌፍት ኢንተር። ይሄንን በተመሳሳይ ፎርሙላ ሌፍት ይሄንን በተመሳሳይ ፎርሙላ ሌፍት ስለዚህ ድምሩን በዚህ ጨረስን ማለት ነው። አቬሬጁ ምን ይሆናል? የዚህ አቬሬጅ ምን ይሆናል? ስለዚህ የዚህን አቬሬጅ ለመስራት እዚህ ጋር 98 አልደመርነውም አይደል? የሚያደርገን ከሆነ አፕዴት እናደርገዋለን ማለት ነው። አፕዴት አንድ አዲስ ነገር ያደረግነው አፕዴት እናደርጋለን። ልክ በዚህ ማለት ነው 335 ሳይሆን 335። ስለዚህ የዚህን አቬሬጅ ለመስራት ፎርሙላ ላይ እንገባና አሁን እዚህ እንደምታዩት እዚህ ጋር እንደምታዩት ሰም ነው የሚለው አይደል? ስለዚህ አቬሬጅ የሚለው እንዴት እናውጣ ነው። አቬሬጅ የሚለው ለማውጣት እዚህ ፔስት ፋንክሽን ጋር እንገባና አቬሬጅ የሚል እናወጣለን ማለት ነው። አቬሬጅ የሚል ከዛ በፊት ግን ማክሲመሙ ስንት ነው? የዚህ ለምሳሌ ያበበ ማክሲመም ስንት ነው የሚለውን ክሊክ ብንፈልግ እዚህ ጋር ማክሲመሙ ስንት ነው የሚለው እዚህ ጋር ሌፍት ኢንተር። ስለዚህ ከዚህ ካሉት ነው ማክሲመም የሚያወጣልን። ከነዚህ ውስጥ ነው የሚያወጣልን ማለት ነው። ከነዚህ ነው የሚያወጣልን። የዚህን አቬሬጅ ብንሰራ እዚህ ጋር አቬሬጅ ፎርሙላ እዚህ ጋር እንገባለን። ፎርሙላ የት በቀላሉ ማድረግ እንደምንችል ነው የምናሳያችሁ ዛሬ። ፎርሙላ እንገባለን አቬሬጅ። ስለዚህ ሌፍት ያለውን አቬሬጅ እናወጣለን ማለት ነው። ሌፍት ኢንተር። ስለዚህ ይሄ ስንት አመጣ ማለት ነው? 91.5 አመጣ ማለት ነው። ሌሎችን አፕዴት እያደረግን ለአንደኛው 82 አመጣ።
82.5 83.75 አቬሬጅ አመጡ ማለት ነው። በዚህ መንገድ አቬሬጅ እና ሰምን መስራት እንችላለን ማለት ነው። ሌላኛው ከዚህ ከታች ላይ የዚህን አቬሬጅ መስራት ብንፈልግ የድምሮች አቬሬጅ ስንት ነው? የድምሮች አቬሬጅ ስንት ነው? እዚህ ጋር አቬሬጅ መስራት ብንፈልግ እዚህ ጋር ፎርሙላ እንገባና እዚህ ጋር አቬሬጅ ነው የምንፈልገው ይሆናል። እዚህ ጋር አቬሬጅ የምንፈልግ አቬሬጅ ምን እንለዋለሁ? አበብ ብለዋለሁ ማለት ነው። አበብ 333.5 ማለት ነው። የምን የድምሩን አቬሬጅ ፈልጉ ብንባል ማለት ነው። የድምሩን አቬሬጅ ፈልጉ ብንባል በዚህ መንገድ መስራት እንችላለን ማለት ነው። የአቬሬጁን ደግሞ አቬሬጅ መፈለግ ብንፈልግ እዚህ ጋር አሁንም ፎርሙላ fx እዚህ ጋር እንገባለን። በተመሳሳይ እዚህ አቬሬጅ እንልና አበብ 83.95 ይመጣል ማለት ነው አቬሬጁ። በዚህ መንገድ ምን ሰራን ማለት ነው? መደመር ሰራን፣ አቬሬጅ ሰራን፣ ማካፈልም በዚህ ልክ ማለት ነው። ለምሳሌ ይሄንን ማካፈል ብፈልግ አቬሬጅ ደምረን የእያንዳንዱን ደምረን አቬሬጅ መስራት ብንፈልግ እዚህ ጋር ለምሳሌ 366 90.5 98 85 85 98ን መስራት ብንፈልግ እዚህ ጋር አቬሬጅ የዚህን ያጠቃላይ አቬሬጅ ብንፈልግ እዚህ ጋር እንገባና ፎርሙላ ስለዚህ አቬሬጅ እዚህ ጋር ሰም ነው አይደል? ሰም ሌፍት ሲካፈል ለዚህ መካፈል ይችላል። 1 2 3 4 5 6 ለ6 ስለዚህ የዚህ አቬሬጅ ይሆናል ማለት ነው።